DireTube Media በየካቲት 5 2011 ዓ.ም ምረት በለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የአፍሪካ ህብረት ጉባኤ በሠላም ተጠናቀቀ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በሠላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የከተማችን ነዋሪዎች ከፀጥታ ኃይሉ ጎን በመቆም ላበረከቱት ቀና ትብብር ኮሚሽኑ ምስጋናውን አቅርቧል። 32ኛው የአፍሪካ ህብረት የመሪዎች ጉባኤና ተያያዥ ስብሰባዎች ከጥር 30 እስከ የካቲት 4 2011 ዓ.ም ምረት በአዲስ አበባ ከተማ መካሄዱ ይታወቃል። ጉባኤው በሠላም ተጀምሮ እንዲጠናቀቅ መላው ህብረተሰብ ለዘመናት ያካበተውን ወነተኛ የእንግዳ ተቀባይነት ባህሉን ተጠቅሞ ከፀጥታ ኃይሉ ጎን በመቆም ተገቢውን ትብብር ማድረጉን የአዲስ አበባ ፖሊስ ኮሚሽን ገልጿል። እንግዶቹ ለልዩ ልዩ ጉዳዮች በአጀብ በሚንቀሳቀሱበት ወቅት በፍጹም ትግስት ለእንግዶች ቅድሚያ በመስጠት ለአጀብ ስራ መንገድ ተዘግቶ ለተሽከርካሪ ክፍት እስከሚሆን ድረስ አሽከርካሪዎች ትግስት ተላብሰው በመጠበቅ ህዝቡ ከፖሊስና ከሌሎች የጸጥታ አካላት ጎን በመቆም ጉባኤው በሠላም ተጀምሮ እንዲጠናቀቅ ላበረከተው ጉሉ አስተዋጽኦ እንዲሁም ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በትጋት ለተወጡ ለመላው የጸጥታ አካላት ኮሚሽኑ ምስጋናውን አቅርቧል። ህብረተሰቡ የከተማውን ጸጥታ አስተማማኝ እንዲሆን ያደረገ ያለውን የዘውትር ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፏል ሲል የአዲስ አበባ ፖሊስ ኮሚሽን ዘግቦታል።